ጤናስጥልን ውድ አድማጭ ተመልካቾቻችን፣ ይህ የቴጌጣይቱ ፕሬስ የዜና ሰዓት ነው። ከኛ ጋር እንድትቆዩ በትህትና እንጋብዛችኋለን። ታላቁ የህዳሴ ግድብ በዛሬው ዕለት በ375 ሜጋዋት ኃይል ማመንጨት መጀመሩን ለመዘገብ እድል ስላገኘን በጣም ደስ ይለናል። እንኳን ደስ አለን። ታላቁ የህዳሴ ግድብ ሲጠናቀቅ ከአፍሪካ ትልቅ ግድብ እንደሚሆን የሚጠበቀው ታላቁ የህዳሴ ግድብ በዛሬው ዕለት ኃይል ማመንጨት ጀመረ። ጠቅላይ ሚኒስትር አብይ አህመድ በዛሬው ዕለት ግድቡ እየተገነባ በሚገኝበት በጉባ ተገኝተው የግድቡን አንድ ተርባይን ኃይል ማመንጨት ስራ በይፋ አስጀምረዋል። በዚህም ግድቡ ካሉት ተርባይኖች ውስጥ አንዱ የሆነው እና ዩኒት 10 የሚል መጠሪያ ያለው ተርባይን 375 ሜጋዋት ኃይል ማመንጨት ጀምሯል። ከ10 ዓመት በፊት በ4 ቢሊዮን የአሜሪካን ዶላር የተጀመረው ግድብ ባለፈው ነሐሴ ወር ኃይል ማመንጨት እንደሚጀምር የወቅቱ የውሃ መስኖና ኢነርጂ ሚኒስትር ዶክተር ኢንጂነር ስለሺ በቀለ ገልጸው ነበር። ሚኒስትሩ የግድቡን 10ኛ ዓመት አስመልክተው ባሰሙት ንግግር ሁለቱ ተርባይኖች ግንባታቸው ተጠናቆ ኃይል ማመንጨት ይጀምራል ብለው ነበር። ኢትዮጵያ በአባይ ወንዝ ላይ ግድብ ለመገንባት የመሰረት ድንጋይ ካስቀመጠች አንድ ዓመት በኋላ የታችኛው ተፋሰስ ሀገራት ግብጽና ሱዳን በግድቡ ላይ ስጋት እንዳላቸው ጥያቄ አንስተዋል። ኢትዮጵያ፣ ሱዳንና ግብጽ በግድቡ አስተዳደር ጉዳይ የሶስትዮሽ ንግግርና ድርድር ከጀመሩ ቆይተዋል። ነገር ግን እስካሁን ስምምነት ላይ አልደረሱም። የኢትዮጵያ መንግስት ግድቡን እየገነባ ያለው ለልማት ዓላማ ብቻ መሆኑንና በታችኛው ተፋሰስ ሀገራት ላይ የጎላ ተጽዕኖ እንደማያደርስ በተደጋጋሚ ሲገልጽ ቆይተዋል። ግብጽና ሱዳን ግን በግድቡ ዙሪያ የየራሳቸው አቋም ነበራቸው። በተለይም ግብጽ በቅኝ ግዛት ዘመን የተፈረመ ስምምነትን ጭምር በመጥቀስ ታሪካዊ የሆነ የውሃ ድርሻዋ ላይ ተጽዕኖ እንደሚያሳድርና ግድቡ አሉታዊ ተጽዕኖ እንደሚያሳድርባት ስትገልጽ ከርማለች። በ2013 ዓ.ም በአሜሪካ ዋሽንግተን ሲደረግ የነበረው የሶስትዮሽ ድርድር ከፈረሰ በኋላ ድርድሩ በአፍሪካ ህብረት አመቻችነት እንዲካሄድ ተስማምተዋል። ድርድሩ ወደ አፍሪካ ህብረት የመጣው ኢትዮጵያ ድርድሩ ሳይጀመር የታዛቢነት ሚና የነበራቸው አሜሪካና የዓለም ባንክ ሚናቸውን ወደ አደራዳሪነትና ወደ የስምምነት ሰነድ አርቃቂነት ከፍ በማድረጋቸውና ኢትዮጵያም ይህንን አልቀበልም በማለት ነው። ኢትዮጵያ የግድቡ ጉዳይ የልማት ጉዳይ ነው ብትልም ግብጽና ሱዳን የግድቡን ጉዳይ የጸጥታ ጉዳይ ነው በማለት ለተመድ የጸጥታው ምክር ቤት በማቅረብ ምክር ቤቱ ውይይት አድርጎበትም ያውቃል። ይሁንና እነሆ ተርባይኑ ኃይል ማመንጨት ጀምሯል በማለት ታላቁ የህዳሴ ግድብ እነሆ ስራ ጀመረ። እንኳን ደስ አላችሁ። ጠላቶቻችንም እንኳን ተቃጠላችሁ ለማለት እንወዳለን። መልካም የኃይል ማመንጨት ዘመን ይሁንልን። ወደ ሌላ ዜናዎች እንሻገራለን። ከዚሁ ጋር ተያይዞ ከዚሁ ወሬ ሳንወጣ ለታላቁ የህዳሴ ግንባታ እስካሁን ከ163 ቢሊዮን ብር በላይ ወጪ መደረጉ ተገለጸ። እንደውም ዶላር አለማለታቸው ራሱ ድንቅ ነው። የግድቡ አጠቃላይ የግንባታ ሂደት ከ84% በላይ ደርሷል። ታላቁ የኢትዮጵያ ህዳሴ ግድብ አሁን እስከደረሰበት የግንባታ ሂደት ከ163 ቢሊዮን ብር በላይ ወጪ እንደተደረገበት የግድቡ ፕሮጀክት ዋና ስራ አስኪያጅ ገለጹ። የታላቁ የኢትዮጵያ ህዳሴ ግድብ አንድ ተርባይን በዛሬው ዕለት በ375 ሜጋዋት ኃይል ማመንጨት ጀምሯል። የኃይል ማመንጨት ማስጀመሪያ ላይ ንግግር ያደረጉት የህዳሴ ግድቡ ፕሮጀክት ዋና ስራ አስኪያጅ ኢንጂነር ክፍሌ ሆሮ በእኛ ትውልድ የአባቶቻችንን ህልም ማሳካት በመቻላችን ከፍተኛ ኩራት ይሰማናል ብለዋል። ግድቡ በ13 ተርባይኖች እንዳለው የገለጹት ስራ አስኪያጁ ይቅርታ ወገኖች፣ ግንባታው ሙሉ በሙሉ ሲጠናቀቅ 5150 ሜጋዋት ኃይል ማመንጨት አቅም ያለው መሆኑን የገለጹ ሲሆን በአመት 15760 ጊጋዋት ሰዓት ኃይል ያመነጫል ብለዋል። የግድቡ 13 ተርባይኖች ከዋናው ግሪድ ጋር በ500 እና 400 ኪሎ ቮልት የኃይል ማስተላለፊያ የሚገናኙ መሆኑን ኢንጂነር ክፍሌ
ጨምረው ተናግረዋል። ግድቡ ሙሉ በሙሉ ውሃ መያዝ ሲጀምር በአጠቃላይ 17 ሚሊዮን ሜትር ኪዩብ ውሃ ይይዛል ያሉ ሲሆን ይህም ከጣና ሐይቅ በሁለት ተኩል እጥፍ ይበልጣል። ከኢትዮጵያ ትልቁ ሰው ሰራሽ ሐይቅ ይሆናል ብለዋል። በግድቡ ግንባታ አሁን ላይ 7000 ኢትዮጵያውያን እየተሳተፉ ነው ያሉት ኢንጂነር ክፍሌ ሆሮ ወደ 500 የሚጠጉ ከ40 በላይ ሀገራት የተውጣጡ የውጭ ሀገራት ዜጎች በግንባታው ላይ እየተሳተፉ ነው ሲሉም ተናግረዋል። የህዳሴ ግድብ ፕሮጀክት አሁን ያለበት ደረጃ ላይ እስኪደርስ 10000 ሰራተኞች መሳተፋቸውንም ገልጸዋል። ኢንጂነር ክፍሌ ሆሮ አክለውም የታላቁ የኢትዮጵያ ህዳሴ ግድብ አጠቃላይ ግንባታ ከ84% በላይ መድረሱንም ነው የገለጹት። የታላቁ የኢትዮጵያ ህዳሴ ግድብ የሲቪል ግንባታውን እያካሄደ የሚገኘው የጣሊያኑ ሳሊኒ ኩባንያ ስራ አስኪያጅ ፔትሮ ሳሊኒ የአባይ ወንዝ ፈጣሪ በተለየ መልኩ ለኢትዮጵያ የሰጣት ነው ብለዋል። አባይ የኢትዮጵያ ነጭ ነዳጅ ነው ያሉት ስራ አስኪያጁ የታላቁ የኢትዮጵያ ህዳሴ ግድብ ፕሮጀክት ጠላቶች የመጀመሪያው ስራ ተሰርቷል ብለዋል። በ2003 ዓ.ም ግንባታው የተጀመረው የኢትዮጵያ ህዳሴ ግድብ ግንባታ ከትልልቅ የሀገሪቱ ብሔራዊ እንትኖች ውስጥ የሀገሪቱ ብሔራዊ ፕሮጀክቶች መካከል አንዱ ነው። አባይ የኢትዮጵያ ነጭ ነዳጅ ነው። እናመሰግናለን። ደስ ይላል። እቺ የተባረከች ምድር ገና ብዙ ነገር ታሳየናለች ከእግዚአብሔር ጋር ብለን ያው ብዙ ሰው ከፈጣሪ ጋር ነው የሚለው፣ ግን ፈጣሪ እኔ ማን እንደሆነ ስለማላውቅ ከእግዚአብሔር ጋር ነው የሚለው፣ ከአላህም ጋር የሚለው ከአላህ ጋር ብለን ሌሎችም የሚጠሯቸው ካሉ እንደዛው ይበሉ። እናመሰግናለን። እናም በጣም ደስ ብሎናል። ሌሎች እንትኖችን ሳንጨማምርበት እችን ኩሽትሽት አድርገን በዚሁ ዜና እንድናጠቃልል ደስ ይለኛል። በጣም እናመሰግናለን። እንኳን ይህንን ለማየት ይሄ ትውልድ ታደለ። በሌላ በብዙ ነገር ቢጎዳም እችን ለማየት እችን ማትባልም በጣም ትልቅ እድል ነው እና እናመሰግናለን። መልካም ዘመን ይሁንልን። በስነ ስርዓት የምንኖር ህዝቦች፣ እየተከባበርን የምንኖር ህዝቦች እና እየተጠቃቀምን የምንኖር ህዝቦች እንድንሆን ምቀኝነት እንዲወድም። ብዙ ነገር አላት ኢትዮጵያ። አፈሯ ራሱ ቆፈር ቆፈር ተደርጎ የሚተከልበት አፈር ሆኖ ሳለ ዛሬ ምግብ ኢሹ ነው ለኢትዮጵያ። ኤሌክትሪክም ቢኖር ይሄው ነገር እስካልተወገደ ድረስ መቀጠሉ አይቀርም። ስለዚህ መልካም ጊዜ ይሁንላችሁ። መልካም ቀን አርሴማ በቀለ ነኝ።